زاري يألتون زينا زنا بلو يملكتو زن بك انكاليت ميديانا ستوديو تزقاشتو بأي تي في مزنانيا كمشتو عراس ساعت لاي انديهم انكاليت كوميدي بتسنيو يا يوتيوب چانلاتشن يميكر بلاتشو انكاليت كوميدي توك شو كبكرا لما يوغا جمرو سلام ليتنا تشو يألتون يتمرارتو زيناوش بك الدي جاوازان كوي تارنا درقالل يه انكاليت كوميدي توك شو نو زينان زنا يالن من ملكتيونال أبراتشون كوي تركيا ترس حاكم نيم بمالات يسرات سراتين كاو يتحكمون آرات في ترسوش بمالكو بسرات تقطع هين قانم يترس حاكم نيم على أسبوت استي يوستنا وي سبيشاليست نيم بيل نورو من الدم يدرك سو يوم بتام كبار سونو ترى مرة بيراسو بيهون آرات تترس مالك كويش لمنبرة حساب راسو ودكون ميور بيت كأولاكي ويتولاكي ومجاجال اندوم سلام يوشك تنشكور كم بيدرق لالو አራት ተጥርሱን ያወለቀበት በቦክስ ካልሆነ አንዴ ሲወልቀበት መሮጥ ይያለ የልብ ልብ የሰጠውም ቆራሱ ነው ትጃለሽ ትጃለ የሚለውን ቃል እየሰሙ የሚፈነጣጠሩ ሰዎች ለካ በየአህጉሪቷ ተሰግዝገዋል ይሄ በልጅነቱ ጥርስ ያወለቀ ጣሪያ ላይ የሚወረውረው ልጅ ነው ደም የሁሉንም የሰፈር ልጆች በራይ ሎተሪ አስተዳደር እየተሰራጨ ያሉት ቤቲንግ ሊታገድ ነው የሚሉ መልእክቶች ፍጹም ስህተት ናቸው ሲል በማህበራዊ ትስስር ገጹ ዛሬ ባወጣው ማሳሰቢያ አስተውቋል። አንዳንድ ግለሰቦች በማህበራዊ ሚዲያ ቤቲንግ ሊዘጋ ነው በማለት የሚያሰራጩት መልእክት ፍጹም ስህተት መሆኑን እንገልጻለን ያለው አስተዳደሩ የስፖርት ውድድር ጨዋታውም ሆነ ሎተሪን በተመለከተ ማንኛውም መረጃ ከብሔራዊ ሎተሪ አስተዳደር ብቻ ማግኘት እንደሚገባ ማመላክቷል። የጨዋታ ኦድንም ጨምሮ የብሔራዊ ሎተሪ አስተዳደርም ብቻ አዳምጡ መረጋጋቱ ላይ ብሔራዊ ሎተሪ የቤቲንግ መታገድ ያስደነገጠው ያህል ምድር በጠፋ ራሱ የሚደነግጥ አይመስለኝም እና ግለሰቦች መቼም ተበልተው ነው እንደዚህ አይነት ፌክ ኒውስ የለቀቁት አይደል አትፍረዱባቸው ኦዳ አዋርድ የምስራቅ አፍሪካ የጥበብ ሰዎችን ሊሸልም ነው በተለያዩ የኪነ ጥበብ ስራዎች ላይ ያሉ ባለሙያዎችን በማወዳደር የሚሸልመው ኦዳ አዋርድ በዚህ አመት 7ኛውን ዙር የሽልማት መርሃ ግብሩን የፊታችን ታህሳስ 11 ያካሂዳል ተብሏል ምስራቅ አፍሪካ ላይ ብቻ መሆኑ ግን ጥሩ ነገር ነው ቢያንስ ለኬንያ ዘህና እናንተም ያው ብንወዳደር ነው ግን መላ አፍሪካን ብለን ሄደን እነ ናይጄሪያን ካካተትናቸው መራሳችን ውድድር መጨረሻ እንዳንወጣ ፈራለሁ ነገሩ ያስፈራል መራጮቹ እኛው በርናቦይን ከያሬድ ጋር እናወዳደርና ሽልማቱ ለያሬዶ እንሰጣለን ከዚያ ያሬዶ ይበልጣል በርናቦት ይበልጣል የሚለው ለረጅም ዘመን የቆየ ክርክር መቋጫ ያገኛል ኢትዮጵያ 600 ሚሊዮን ዶላር የሚያወጣ የንፋስ ኃይል ማመንጫ ልትገነባ ነው 300 ሜጋዋት የሚያመነጨው ንፋስ ኃይል ማመንጫ ፕሮጀክት በሶማሌ ክልል አይሻ በተባለ አካባቢ ነው የሚገነባው በቃ እኛ እንዲህ ስንሰራ ስንገነባ ነው የሚያምርብን ስንጨርሰው ደግሞ ያው ስላለን በድን ነው እንጂ የበለጠ በጣም ነው የሚያምርብን ጥቅምት እንደዚህ በንፋስ ሲያሰቃየን እንዳልቆየን አሁን ሲያልፍ ይቆጫል ግድ የለም ግን ለሚቀጥለው አመት ያገናኘን ጥቅምት ላይ እናውለዋለን አረ ለነገሩ ንፋሱ አሁንም አላበቃም አሁን መብራት ስንሸጥ ከንፋሱ ነው ከውሃው ነው ከፀሐዩ ነው ከምን እናድርግልህ እያለን ነው የሚሆነው አስቡት በሜኑ ስንሸጥ ታየኝ አንድ የሚያሳስበኝ ነገር ብቻ ነው ግን ምንድነው አሁን እንደው ኒውክሌር ማብለያ ስንገነባ ለመብራት ነው ብንላችሁ አምኑናል ፕሬዝዳንት ፑቲን በአረብ ኤምሬትስና በሳውዲ አረቢያ ጉብኝታቸው ሊያደርጉ ነው ፑቲን ጉብኝታቸውን ከነገ ጀምሮ እንደሚያደርጉ ምንጮች አስታውቀዋል ፑቲን ስብሰባ የሚጠራቸው ሲያጡ በቃ በራሳቸው መጓዝ ጀመሩ ምስኪ ዘለንስኪ እስቲ አንተም ደሞ ወጣ ተንፈስበል ኡነት ማንንም አትፍራ አሁን ደሞ ከጄሪ ጋር ለትንታኔ በመረጥናቸው ዜናዎች ላይ ቆይታ እናደርጋለን በቻይና የሰው መልክ ያላት የሮቦት የመስተንግዶ ሰራተኛ ከፍተኛ ትኩረት ስባለች በቻይና ቾንኪንግ ግዛት ውስጥ በሚገኝ ሬስቶራንት ውስጥ የምትሰራው የአንድሮይድ አስተናጋጅ የደንበኞችን ትኩረት እየማረከች ሲሆን የሮቦቲክ እንቅስቃሴዎቿ አስገራሚ መሆኑ ተነግሯል የሰው ልጅ ግን ምን ሆኖ ነው የራሱን መልክ እያየ እንደዚህ የሚደነቀው ከተደነቀም ወዳጁን እያየ በፈጣሪ ስራ ቢደነቅ ምን አለበት ደግሞ ይህንን የምታደርገው ቻይና ናት 1 ቢሊዮን ህዝብ ይዛችሁ ሮቦት መስራት ደግሞ ምን ይሉታል እናንተም የሰው ኃይል እጥረት አለብን ውለዱ ልትሉ ነው
بزوز هاو يو دادات جن تي بال تسات انجن بلا فيتوان سلما تاچ اما دادو من دايو بچاگن روبوتن ميهل نگر فتراتو استن اگاش مادرگ اسفل لگم نبرا مكا زرلاتو يده هون سرانو عدل متنات كوت من اللندو يدر جوت ماناجر بتادر قوات كوچ بلا متسرانو سرانو سوائقل بچاینا تونکینگ گزاتوس به میگن رستورانتوس متسرای اندروید استنگات یه دنبنیو چند تکرار ایه مارکت شیون یه روبوتیک سنگس کاسی اسگرامی مهونم تنگوال روبوت سیسران ندن کالن یه سالیش سیسراس انن نکالن آبی تیا سالج بالا ماتن لی بارتیفشال اینتلیجنس ای آم مینگ اسات اس روبوتچ یه سام سرالیک امویچل آلو میلوسگات بس فاتیه تدمت اگنیال یه نیم میاد انکر کستد به چای ناریستورانتوست با سنگا جنت متسرع روبوت یه مستنگرو سرعت نیام من نگاهگرای هونتیون سرعتشون انک امالن یالو زیگوچ زن تک آموگت مادر کسی بالا یالو تسلفوچ سمانی به متو میونو روبوتچن به تملکتانو میونو منو گری شدال نی بیانس اهون ارسبر سادل من نگاچو بیانس که هونه بعد نگرگارنو یا چونکینگ روبوتیکس استنگاج ویدیو که تگار را بحاله استنگاجوا سومسلاچو گرای تگا بوسوچ منوراچوم تگلزوال یا اندروید استنگاجوا سرافت عری یا های سدستامت سیت مهنم تلگروال اندزا کنم ما منم سوات مسلم ما انیاس که من نگاو های اندامت میال فوق اونجو سیتیل بریتانیا یا سدتنگا سراتنگو چنکوتر بسوس متوشی یا میک انسوسانی آسال لفج اگر ایتو کت آریوش لباله میای میکافلوت سکت هنگ دموز و ده 50 دلار اندیاد گوشت نالد. دموز یه چند مراتون دیت نوست ده هنگ نمیت کنوسد واکاتو. کت آری در جدوش لباله میای چند میکافلوت سکت هنگ دموز خاص دستشی پوند و ده 30 سبات متو پوند وینم 40 زد امتو دلار به مدرک سده هنگ لامهید اندین سفه سف نگرگن کت آری در جدوش دمو مکتر اندایشلو گنزابون نبزد چوب باتو. بله لاماریا ات آری درجه توت بروک انکول لیچ اندیلوت بچانی تفلگو روان دا کملا که شالا ماراچی مثلا لانگلیز میاس از نوگن انگلیز منم به تیگن مبتا تاچنائی کارم یعن چی هگ کرتو میدویسترانی انکوان آراز کومنم انگلیزو تکلای منستر لراسو سده تنگا موهنو لی سده تنگوچ کف تنگا مورالیو ناچوان بریتانیا گن اینن هگند تازه ادک کاری رگات نگر آن دو هاگرات چنوست یا لوم پاسپورت سلف که تملکتش بوهلا لیون چلاد آهونی آن دوی پاسپورت سلف کو ببلک کمن زر نو متواصر یه شماچ سلف همسای تاکسی سلف آرات سلامای سلفو چیو تو تل اینا به تازه ادکی فرد باتا اکو آروپایان سده تنگاله مک انس مار رگاله باچو نگر با افریکاویان گود دایت الکاله مگوات نو پلیس علما بد آبد، امن. که زبوالا بته شال ملکو سدتنی یک انسان. روشی سوناگن لراس سدتنی آمون سایل سدتنی آلین دیتی چک کنال. برو مکو سدتنی آل سدتنی کنای هونم. هنند هک بته شال گن AI روبوتو چه سدتنی انسرات ارارگو مسرات چوی کرن. نامن لمالت ناو AI یه سدتنی ات آلات ناو لمالت ناو. هنند سدتنی آل ماک انس متاکد و تکد. انجاد هنات لمات فات اندام نکد اوی هونم ملو لیلا من لالی. کار ورات ودی آمریکا، اروپا، ناکانادا لیه گاوچوت که تازه ترند در نت سگات کار به ما یهس گزوفونی از اتر ویدیوت مگاره تیک توک ل مگر یه مدر گوشن ترت مات ناکراتون نیویورک تایمز اس نبود. اوه این زمان ل اوکراین ل فلسطین نال تیک توک به تام کباد نم. این نه اون تیک توک رو تلفات تو تم وند مو چاچو کاره گلای ناتو. دمو به حالا مت کور جو باتو سوچ نداتو. کانادا لو تیک توک کاروش کن و در آفریقا مسدد را چوای کارو. تیک توکن کاغد که به مجموعه آن دسوسته نیای میانو حزب دانس مایچلیوند. ترند وایرال یه مساحت سرودن مایوکت ولی دیفت دارن. به تو داده دوکیت. به چالنجی سبب بگن تیک توکن 700 گروت نشون داد 700 گروت چو. ستیجی گنا اندم متملشی تاست اوک ال شالوس او یکو و دوادل. اندازه ایست انا همه سیتیو سلکوافی تدکنا ایر که هونه هونه ترات بک اموتش بلنیت اما بکنات اینی به مقباتی کچ انیال آهون نو نز آنتی نیاگه نیوت بلا مبرک لتازنه به بنت لفل فالج کومینتو لیس کومینتو لی دمو اندانچی سایرف دبینی سلانه کاشین امه سگنال لو مثل یه افرازت انی امه سیت گنیالج تیتو کمت اوالا کو متزازب سایون منزبازب بستوال لمیست اومکر ملاشو اندسوی لیلت ابدنو سلازی کافلک تعلق کافلک تاسال فعله مکرر اند پاراستامول راسه هوا تارگو وندمی لانت یا چو چو ما بر سایگر من یه نیا کلم ما بته تگاب باب بتوانند من تو آوک مونس
ኢትዮጵያዊ ናት ግን ብለን እኮ አቀላጥፋ አማርኛ የምታወራን ሳይቀር ምን አለ በአባቷ አሜሪካዊ በሆነችና በተገላገልናት የሚያስብል መሞላቀቅና መሞላፈጥ በገዛ ስልካችን አስኩምኩማችሁናል። አሁን እነሱ ባመጡት ጦስ መገመገምነውና ባስተናገድናቸው ጸያፍ ድርጊቶች እየተማረርን እነሱ አስጀምረው አይ በቃን ቲክቶክ አይሰራም ወይ የኛንም የናንተንም ትዘጓታላችሁ ካልሆነ ደግሞ አብረን እናያታለን ማለትም አንድ ነገር ጦርነት ብርቅ ባልሆነበት ዘመን ላይ ተቀምጠን ራት ፈታተኑ በቫይታሚን ያልበለጸጉ የስንዴና ዘይት ምርቶች ወደ ሀገር ውስጥ እንዳይገቡ ቢታገዱም በገበያ ላይ እንዳሉ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። በነገራችን ላይ ሀገራችን ውስጥ ስንዴና ዘይት ራሳቸውን ያስቀመጡበት ቦታ ከፍ በማለቱ አሜሪካ ራሱ ልታወርዶ አስችልም። የቫይታሚኑን ጉዳይ እንደሆነ እናንተ ስትነግሩና ወቅን እንጂ ወል ከፍ ሲያደርገን እኮ በጓያ እያሳበብን ነበረ። የሆኖ ሆኖ ግን እኛ ቫይታሚኑን በፀሐይ እናገኘዋለን። እንዶ እናንተ ያዋጋውን ነገር እንዶ ከኪሳችን ጋር እስቲ ያገናኙልን። የብዙ ነጋዴ ውድቀት ግን የሚጀምረው ሀበሻ ገንዘብ ሳይኖረው ካሎሪን እየቆጠረ መብራት የጀመረ ቀን ነው። አንዴ ለሽሮ ሁላችንም እስቲ ምስጋና እናቀርብላት። ምስጋና ለሽሮ። እመኑኝ ከረከሰ እንገዛዋለን። እውነት ቫይታሚን አይደለም ለምን ስንዴው ራሱ ቢቀር እላዩ ላይ የስንዴ ምስል ተለጥፎ ካለ ከመግዛት አንመለስም። የዘይቱን ደግሞ ተውት ቢጫ ነገር ካየን ልል ነበር አይ እሱ ጥሩ አይደለም። ብቻ ምን አለፋችሁ አሁን ግብይታችን ከጥራትና ካገልግሎት አንጻር መሆኑ ቀርቶ ከዋጋና ከዋጋ አንጻር ብቻ ሆኗል። ይሄ ለምን ሆነ? የኑሮ ውድነት። አመሰግናለሁ። ስለ ኑሮ ውድነት ማውራት ጀምሬ የእናንተንም የኔንም ቀን ማበላሸት አልፈልግም። ይህ ዘይት በቫይታሚን የበለጸገ ሆኖ አይደለም እንደዚሁ ራሱ ያለሱ የማይሆንለት ሆዳችን ቺፕስ ራሱ ከበላ ቆይቷል። በዚያ አጋጣሚ ግን የኢትዮጵያ ህዝብ ቺፕስ በዘይት የሚጠበስ መስሏችሁ ከሆነ ምንም አልልም። ያው የዋህነት በደማችን ነው ብቻ ነው ብዬም አልፈው። አባባሉም የዋህ ምን ይሆናል አይደል? አዎ ምንም አንሆንም። ከዚህ በመቀጠል የአዘቦት በዓላት የተሰኘውን ሴግመንት የምናይበት ሰዓት ነው። የዩቲዩብ ቻናላችንን ላይክ፣ ሼር፣ ሰብስክራይብ ማድረጋችሁ እንዳይረሳ። ከጄሪ ጋር መልካም ቆይታ። ውድ ተመልካቾቻችን እንደምን አመሻችሁ? እኔ ከእናንተ ሀሳብና ናፍቆት በስተቀር በጣም ደህና ነኝ። ነገ ደብዳቤን የመጻፍ ቀን በመሆኑ በዚህ መልኩ ነው የአዘቦት ሴግመንቴን ለመጀመር የተገደድኩት። በስማርት ስልኮች ምክንያት ደብዳቤ መጻፍ የቆየ ባህል እየሆነ ቢመጣም አንዳንድ ጥቂት ሰዎች ብቻ ባህሉን ሙጥኝ በማለት እንዳይጠፋ እየታገሉ እስካሁን ከነ ሙሉ ክብሩ እንዲቆይ አድርገውታል። በዲስታንስ የተለያዩ ሰዎችን ድሮ የምናገናኘው በደብዳቤ ነበር። አስባችሁታል? ደብዳቤውን የላካችሁለት ሰው እኮ ደብዳቤውን አይቶ ለመመለስ ዝም ቢላችሁ እንኳን ሲን የሚል ምልክት እንኳን ማየት አትችሉም። ስለዚህ ለወራት የእሱን መልስ በመጠበቅ ልትሰቃዩ ትችላላችሁ። እውነት ነው፣ በስልክና በኮምፒውተር ታይፕ ማድረግ ለለመደ ሰው እስክሪብቶና ወረቀትን አገናኝተ ጻፍ ስትሉት በእስክሪብቶ ሳይሆን በጣቶቹ መካከል ዳምፔል ከቶ እየጻፈ እንዳለ ያህል ሊሰማው ይችላል። ስቃዩ ይገባናል። ደብዳቤ መጻፍ የዘጠናዎቹ ልጆች ከሆናችሁ ክፍል ውስጥ የፍቅር ደብዳቤ ለመላላክ የምትጠቀሙበት መሳሪያ ሊመስላችሁ ይችላል። ከዛም የዘለለ ዋጋ ግን አለው ደብዳቤ። ማለትም ሩቅ ሀገር የሚገኙ ፍቅረኛሞችን ከማቀራረብ ባሻገር ስንትና ስንት የቢሮ ጉዳዮችን የመግደልና ቢሮክራሲን የማንዛዛት እምቅ አቅም አለው። ስለዚህ ነገ እስክሪብቶና ወረቀት ይዛችሁ ለአንድ ወዳጃችሁ ደብዳቤን በመጻፍ ቀናችን እንድጀምሩ እንጋብዛለን። አብሬያችሁ የነበርኩት ወዳጃችሁ ጄሪ ነኝ። መልካም ጊዜ። ውድ ተመልካቾቻችን የኢንተርቪው ሴግመንታችን ላይ ደረስን። የእንጀራ ዋጋ ከጊዜ ወደ ጊዜ እየናረ መምጣቱን ነዋሪዎች ገልጸዋል። ይህንን አስመልክቶ በእንጀራ ጉዳይ መፍትሄ አለኝ የሚለውን ሳሚ እዚህ ስቱዲዮችን ጋብዘነዋል። እንዴት ነው ይህ ጉዳይ ሳሚ? እንዴት ትገልጸዋለህ? ይብላኝ እንጀራ ለሚበላ እኔ ኦልሬዲ እንጀራ መብላት አቁሜያለሁ። እንጀራ ከበላው ኦልሞስት ቱ ይርስ ሆኖኛል። ቱ ይርስ ይገርምሻል፣ ምላሴ እንጀራ ከነካ ይቻለ ከእንጀራ ነክ ሶበር ነኝ ካሁን ወዲህ። ምንድን ነው ታዲያ የምትበላው ሳሚ? የምበላው ወጥ። ወጥ ነው የምበላው። ወጥ ተመጋቢ ነኝ። ወጥ ሪያን ነኝ። ወጥ ብቻ ነው የምበላው። ለምሳሌ ዛሬ ምሳዬን ይዤ መጥቻለሁ። ላሳዩሽ ይችላሉ። ግሩም ወጥ ግሩም ወጥ ነው። ዛሬ ጾም ስለሆነ ምስር ወጥ ነው ያዝኩት። ትላንት ቀይ ወጥ ነበር ያዝኩት። ብታይ ፈረንጅ ይሄ ሁሉ ዘመን ሲኖር እንጀራ ያውቃል?
እንጀራ ራሱ ምን እንደሆነ ያውቃል? አያውቅ። ፈረንጅ መናቅ ብቻ ሳይሆን ከፈረንጅ መማር ያስፈልጋል። በዚህ ወጤሪያን በሚለው ንቅናቄ ምን አይነት ተግዳሮቶች ገጥመውሃል? ሰው ስራውንም እንጀራይ ነው የሚለው። እና ይሄ እንጀራን ከጨዋታ ለማስወጣት የተሸረበ ሴራ ነው። እና ምን ለማለት ነው መሰለሽ? የሰው ልጅ ስራውን እንጀራው ሊሆን አይችልም። ይሄ ሀበሻ ከእንጀራ ጋር እንዲቆራኝ የተሰረበ ሴራ ነው። ይሄን ደግሞ ያደረገው የድሮ መንግስት ነው። እንጀራን ከፖለቲካ ጋር ያገናኘው ነው ሳሚ? አዎ። እና የሰው ልጅ ስራው እንጀራው ሳይሆን ስራው ወጡ ነው። ስለዚህ ሰው ስለሰራው ሲያወራ እንጀሬ ማለት ነው ወጤ በሚል እንዲስተካከል ጠይቃለሁ። ወጤሪያን የሚለው ቃል ግን እንዴት መጣ? አዎ ልክ ነሽ። ወጤሪያን የሚለው ቃል ቬጂቴሪያን እንደሚለው ቃል ነው። ወጥና ሪያን የሚለው ቃል ደባልቄ ነው ያመጣሁት። ይሄን የእንጀራ ተዋጽኦን የማይመገቡ ሰዎች ወጤሪያን ይባላሉ። የእንጀራ ተዋጽኦች ምን ምን ናቸው? የእንጀራ ተዋጽኦ ማለት ራሱ እንጀራ፣ ፍርፍር፣ ድርቆሽ እንጀራ፣ እንጀራ በወጥ፣ ምግቡን የካርቱም ጨዋታ አነባበሮ፣ እነዚህን አንመገብም እኛ። ወጤሪያኑ ሳሚ? አቤት። እስኪ ወጤሪያን የመሆንን ጥቅም ንገረን። በጣም ብዙ ጥቅም ነው ያለው። በጣም ብዙ። አንደኛ ይሄ እንጀራ የሚፈጥረው የማፕክ ድጋም ይቀንስልሻል። ቶሎ መዘጋጀት የሚችልና ቶሎ መብላት ያስችላል። ይሄ መጠቅለል መጉረስ ምናምን ያስቀርልሻል። በቃ ሳህን አታባክኝም። በብርጭቆም ቢሆን ቀርተሽ ግጥ አድርገሽ እንዴት መጠጣት ትችያለሽ መሰለሽ? አቤት። ሌላው እንጀራ ያለ መብላት ጥቅም ምን መሰለሽ? ልክ መብላት ካቆምሽ በሶስተኛ ወር ምናምን ዲያስፖራዊ ጸባዮችን ማምጣት ትጀምሪያለሽ። አማርኛዎችሽን በራሳቸው ጊዜ ለወጥ ለወጥ ማለት ይጀምራሉ። ነገሮችን በእንግሊዘኛ ነው መናገር የሚቀናሽ። ግን እኔ ባህሌን እና ህዝቤን ስለምወድ እንደምንም እየታገስኩ ወይንም እየታገልኩኝ እንደምትሰሚው ጥሩ አማርኛ ነው የምናገረው። አይደለም እንዴ? ሌላስ? አንዳንድ ሰዎች ወጥ በወጥ ነው የማደርግ እያለ ወጥን የፍርሃት መገለጫ ሲያደርገው እሰማለሁ። እና እንደዚያ መሆን የለበትም እላለሁ እኔ ደግሞ። ለምን መሰለሽ? ምክንያቱም ይሄ የእኛን ወጥሪያኖች ሞራል ይነካል፣ ይገላል በጣም። እና ልክ አይደለም፣ ይስተካከል። ስለመጣህ እናመሰግናለን። ወጥን በመጠጣት ከእንጀራ ጋር በተያያዘ የሚመጣ ድካምና ኑሮ መወደድን ይቀንሳል። ወጥ ለጤና። ተመልካቾቻችን፣ የኢንተርቪው ሴግመንታችን አብቅቷል። መልካም ጊዜ። ፈልገሽ ነበር አለቀ? አዎ። ማን ነበር ስምህ? ሳሚ። እዚህ ካንቺ ቢሮ አጠገብ እኮ ነው የምሰራው። አይተሽኝ አታውቂም? ምናልባት አይቼ አውቅ ይሆናል። አሁን ወደ ጉዳይ ልግባ። እሺ። ምን ነበር? እዚህ መስሪያ ቤት ተቀጥረ ከገባ ስንት ጊዜ እንደሆነ ልነግር ይችላል? አመት ከስድስት ወር ሆነኛል። ቤት ውስጥ የምትጠቀምበት ኮምፒውተር አለ? አይ የለኝም። አይዞ፣ ኮምፒውተር ልንሰጥህ አይደለም። እንደዛ ከሆነማ አለኝ። ምንድነው ኮምፒውተሩ? ያው ሰሞኑን በተጨመረ የደሞዝ ጭማሪ ቤት ያለው እንዴ ልሸጥኩና ማገዘው። የምትሰራው የደል መስሪያ ቤት እንደሆነ ታውቃለህ አይደል? ድርጅታችን ደል ኮምፒውተሮችን ነው የሚያመርተው። አዎ፣ ለዛ እኮ ነው የሸጥኩት። እዚህ ዴል ላይ ሆናለሁ። ቤትም ሄጄ ዴል ላይ አመሻለሁ። በየቦታው ዴል አያስጠላም? እና ሸጥከው? ሸጥኩት ለማለት እንኳን ይከብዳል። ያው ጣልኩት የሚለው ቃል የበለጠ ይገልጸዋል። ማኩን ከገዛሁበት ዋጋ ጋር ግን ሲነጻጸር ድርጅታችን ዴል እውነትም ችግር ውስጥ አይደል እንዴ? በጣም ጥሩ። ምን ነው ችግር አለ እንዴ? ኧረ በፍጹም። እሺ፣ ስልክስ ምንድን ነው? ስልኬ አይፎን ነው። ያለ ምንም ማስጠንቀቂያ ከስራ ተባረሃል እንዴ? ምን አጠፋውና ነው የምባረረው? እዚህ ድርጅት ውስጥ ስራ ምንድን ነው? ዴል ኮምፒውተሮችና ስልኮችን ጨምሮ መስራት። እና ታዲያ
أنت مانيفاكتشررو ماك يتتقمك ديل كمبيوتروچ مان اندي تتقم اللي فلقه نو በዚህ አመት ብቻ ድርጅታችን ምን ያህል እንደከሰረ ታውቃለህ? አላውቅም። እና እኔም እኮ ለዚህ ድርጅት አንዳንድ አዳዲስ ሐሳቦች ነበሩኝ። ታውቃለህ? ሐሳብ አለ? አዎ፣ እዚህ ድርጅት መቀጠል ከሆነ ነግርሻለሁ። ካልሆነ ግን አልናገርም። አትናገር፣ አትቀጥልም። እሺ በቃ እንደዚሁ ዝም ብዬ ልንገርሽ። ግን ከነገርኩሽ በኋላ ካልቀጠልኩ እንደምትኝ እርግጠኛ ነኝ። አልፈልግም። የመጀመሪያው ምን መሰለሽ? ሎጓችን ሎጓችን እንደሚታወቀው ኢጣማማዎች እንጂ ዴል ዴል ነው። ምንም ለውጥ የለው። ስለዚህ ሎጓችንን መቀየር ለምን ፖማ እናደርገው? ከዛ ፖማ የተገመጠች ትሆናለች ማለት ነው። አይሁን። የተገመጠ ፖማ አይሁንም ብለሽ ነው? የተገመጠ ትራፊ ፖም ማን ይፈልጋል ብለሽ ነው? እመኝኝ ይገዙናል ይገዙናል። ተባራል። አሁንም ውጣል። ለምን ውጣ? ይኸውልሽ አሁን የተናገርኳቸውን ሐሳቦች አንድ ገበያ ላይ ላያቸውና እንካሰሳለን። አለቃችሁ ስማ፣ አሁን ያልካቸው ሐሳቦች እኮ ኦሬዲ ገበያ ላይ ውለዋል። በኪስ ይዘው እየዞርክ ነው። እሺ ጉዳይ ነው። ቀልዳለሽ። የዛሬው የቀንከሌት ፕሮግራም ይሄን ይመስል ነበር። አብራናችሁ የነበርነው ፍቅርና ጄሪ ነን። መልካም ጊዜ ይሁንላችሁ።